ህዝባዊና ብሔራዊ ምርጫዎችን በተገቢው ጊዜ ማካሄድ ለአንድ አገርና ለህዝቦቿ የሰላማዊና የዲሞክራሲያዊ ግብዓት ከመሆኑ በተጨማሪ የጎበጠው የሚቀናበት የተበላሸው የሚስተካከልበት መንገድ ነው ተብሎ ይታመናል። ኢትዮጵያም በመጪው ነሐሴ 29/2020 እንደ ፈረንጆቹ አቆጣጠር ታካሄዳለች ተብሎ የሚጠበቀው አገራዊ ምርጫ ለኢትዮጵያና ለህዝቦቿ ይዟቸው የሚመጣቸውን አሉንታዊና አዎንታዊ ገጽታዎችን በተመለከተ የዋሽንግተን ፖስት ጋዜጣ በሳምንቱ አጋማሽ ያቀረበውን ዘገባ ለዚህ ሳምንት የህብር ራዲዮ ዜና ትንታኔ እንደሚከተለው አቅርበነዋል። መልካም ቆይታ፣ አብረን እንዝለቅ። በጠቅላይ ሚኒስትር ዶክተር አብይ አህመድ የትውልድ ቀዬ በሆነችው ጅማ ውስጥ ሞቅ ካለው ጎዳና አጠገብ ሁለት ሰዎች ጫታቸውን እየቃሙ ቡናቸውን ፉት እያሉ እንደ ማንኛውም ኢትዮጵያዊ ወቅታዊ የአገሪቱን ትኩሳትና ልዩነት በሆነው ምርጫ ዙሪያ ያወጣሉ ያወርዳሉ። በተለያዩ መድረኮችና አጋጣሚዎች ላይ ኢትዮጵያን ወደ ለውጥ ማማ እንደሚያወጧት በአገሪቱም ውስጥ የዲሞክራሲያዊ ስርዓት ኦን እንዲሆን የበኩላቸውን ጥረት እንደሚያደርጉ ቃል የገቡት ዶክተር አብይ አህመድ ተስፋ ሰጪ ቃላትን የተመለከቱ አንዳንድ ኢትዮጵያኖች በተለይ በውጭው ዓለም የሚገኙት የምስጋና ድምጻቸውን ከማስተላለፍም ባሻገር ያ ዜጎች ጸረ መንግስት አቋማቸውን በመግለጻቸውና በመተቻቸው ብቻ በደህንነት ኃይሎች ለመታደንና ወደ እስር ቤት ለመወርወር ሰለባ የሆኑበት ዘመን እንዳለፈ ለማመን ስጋት የሚባል ነገር እንደማይገባቸው ያምናሉ። ይሁን እንጂ በኢትዮጵያ ውስጥ በአንድ ወቅት ብልጭ ብሎ የነበረው ግልጽነት መላቅጡ ጠፍቶት አገሪቱን ወደ ለየለት የተካረረና ጎሳ ተኮር የፖለቲካ ተቃርኖ ውስጥ የከተታ ሲሆን የአንድነትና የዲሞክራሲያዊ ምህዳሩንም ከማስፋት በተቃራኒው በኢትዮጵያ ውስጥ አመጻ ሊቀሰቀስ ይችላል የሚል ስጋት ያየለ ሲሆን ይህም ሊሆን የሚችለው ደግሞ የዶክተር አብይ አህመድ አስተዳደር ለተፎካካሪ ፓርቲዎች የምርጫ እንቅስቃሴዎችን መፈናፈኛ ካሳጣቸው እንደሚሆን የዋሽንግተን ፖስቱ ዘጋቢ ስጋቱን ይገልጻል። በደህንነት አረንቋ ለወደቀች የሥራ አጡ ዜጎቿ ቁጥር ለተንሰራፋባት የጎሳ ተኮር ግጭቶች በሚሊዮኖች ለሚቆጠሩ ወገኖቿን ከቤት ንብረታቸው ላፈናቀለም ኤርትራን ጨምሮ ከጎረቤቶቿ ጋር ጤናማ ግንኙነት ለመፍጠር በመንቀሳቀስና በመማሰል ላይ ለምትገኝ ኢትዮጵያ ምርጫዎችን ማካሄድ ማለት ከኪሳራና ከማግኘት አንዱን መርጦ ወደ ጨዋታ የገባ የቆማሪ አይነት ዝንባሌ ጋር መመሳሰሉን የገለጸው ዘጋቢው አገሪቱን በኢኮኖሚ ለውጥ ለመዘወር ቃል የገቡት አብይ አህመድ ከለጋሽ አገራት በቢሊዮን ዶላር የሚቆጠር እርዳታ ወይም የኢንቨስትመንት ችሮታ ቢያገኙም በአገሪቱ ውስጥ ከቅርብ ጊዜያት ወዲህ የሚታዩት ፖለቲካዊ ያለመረጋጋቶችና አመጻዎች ተስፋዎቹን ሊያጨናግፏቸው እንደሚችሉ ግምቱን ሰንዝሯል። በአገሪቱ ይታያል የተባለው የፖለቲካዊ አመጻን ፈር ለማስያዝ በሚል እሳቤ የመንግስት ባለስልጣናት በጸጥታ ኃይሎች አማካኝነት ተቃዋሚዎችን ወይም ተፎካካሪዎችን ሲሰባሰቡ ይበታትናሉ፣ የኢንተርኔት አገልግሎቶችን ያቋርጣሉ፣ የስልክ መስመሮችን ይዘጋሉ፣ ከዚህም ገፋ ካለ ተቃዋሚዎችን መደባቸውን በሚሏቸው አካባቢዎች አመራሮቻቸውና ደጋፊዎቻቸውን ያስራሉ፣ አንዳንዶቹም ሕይወታቸውን በእስር ቤት ውስጥ እንደሚያጡ የመብት ተሟጋቾችና ጋዜጠኞች ሁኔታውን በማሰብና በመጨነቅ ሲገልጹ ተስተውለዋል። አቤል አባተ ኢትዮጵያዊ የፖለቲካ ተንታኝ ሲሆኑ ዶክተር አብይ አህመድ የሚመሩት የብልጽግና ፓርቲና የብሔርተኝነት ፍልስፍና አቀንቃኞቹ ኢትኖ ናሽናሊዝም መካከል ያለውን የማይታረቅ የሐሳብና የፖለቲካ ፍጥጫን በተመለከተ ሲናገሩ መጪው ምርጫ የኢትዮጵያውያን የመኖርና የአገሪቱን የመኖር እንዲሁም ያለመኖር ህልውናን የሚፈታተን ሲሆን የብልጽግና ፓርቲን በተመለከተም በመላው አገሪቱ ውስጥ ጭንቀቶች፣ ጥርጣሬዎችና መንፈስን ያለማሰባሰብ ዝንባሌዎች ይታያሉ ሲሉ በአገሪቱ ውስጥ ያደመነውን የፖለቲካ ውጥረትን ለመዳሰስ ሞክረዋል።
የጠቅላይ ሚኒስትር ዶክተር አብይ አህመድ የትውልድ ስፍራ በሆነችው ጅማ ከተማ ውስጥ በአንድ ጠረጴዛ ዙሪያ ስለ ወቅቱ የአገሪቱ የፖለቲካ ሂደትና ትኩሳት ሀሳባቸውን የሚያንሸራሽሩት የ30 ዓመቱ ሐሰን መሐመድና የ35 ዓመቱ ጓደኛው ይስሐቅ ማጫ የተለያዩ አመለካከቶችን የሚያራምዱ ሲሆኑ፣ በመኪናዎች ላይ ዕቃዎችን በመጫንና በማውረድ የሚተዳደረው ሐሰን መሐመድ እምነት ዶክተር አብይ አህመድ በቀደመው አገዛዝ መንፈስ ባይተበተቡ ኖሮ አመለካከታቸው እጹብ ድንቅ ነበር ይላል። ኦሮሚያ ለልጆቿ የተለየ ጥቅሞችን መስጠት አለባት፣ ማግኘት አለባት የሚል አቋም አራማጁ ይስሐቅ፣ በተቃራኒው በላብራቶሪ ቴክኖሎጂ ዲግሪ ምሩቅም የሆነው እንዲሁም ጅማ ካፈራቻቸው ወጣቶች መካከል አንዱ የሆነው ሐሰን በበኩሉ የጓደኛው የይስሐቅን አመለካከትን አይጋራውም። ሐሰን ስለ ጓደኛው ስለ ይስሐቅና መሰል ወጣቶች ሲናገር፣ ይስሐቅን የመሰሉ 8ኛ ክፍልን ያልዘለሉ በርካታ ሰዎች ገደብ የለሽ መብት ሲሰጣቸው የጎሳ ተኮር ፖለቲካው በእጅጉ ይከራል። እያንዳንዱ ስድባቸውም እና ሌሎችንም ማጥላላታቸው ዜጎችን ለአመፃና ለግጭት ሊዳርጋቸው ይችላል ሲል ስጋቱን ይገልጻል። በጓደኛው በሐሰን አመለካከት ያልተደሰተው ይስሐቅ በበኩሉ ብዙ ዜጎች ምንም ተስፋ የላቸው ዛሬን አጣጥመህ መኖር ሳትችል እንዴት ስለ ነገ ማውራት ትችላለህ ሲል ይጠይቃል። ሰሚራ ካሚል ጁዋር መሐመድ በቅርቡ የተቀላቀለው የኦኤፍኮ ወይም የኦሮሞ ፌዴራል ኮንግረስን የምትደግፍ ስትሆን ባለፈው ወር ጅማ ውስጥ በኦኤፍኮ እና በብልጽግና ፓርቲ ደጋፊዎች መካከል ተከስቶ ስለነበረው ውጥረት ስትናገር፣ የብልጽግና ፓርቲ ሰዎች ለህዝቡ አፍ መዝጊያ ዘይት፣ ስኳር እና ካኒተራ አመጡ። ዶክተር አብይ ማለት በአደባባይ ስለ ዲሞክራሲ የሚሰብኩ በተግባር ግን ወደ አምባገነንነት የመለወጥ ባህሪ የሚታይባቸው መሪ ናቸው። እኛ በጅማው ፕሮግራማችን ላይ ራሳችንን እንኳን ለማስተዋወቅ እድሉን ተነፍገናል። ታዲያ መጪው ምርጫ በምን መልኩ ነፃና ገለልተኛ ሊሆን ይችላል ስትል ትጠይቃለች። ኦኤፍኮ ጅማ ላይ አካሂዶት በነበረው ስብሰባ ላይ በሲቪል በለበሱ ሰዎች ታስራ ወደ እስር ቤት መወርወሯን የምትናገረው ሰሚራ ከሁለት ቀናት እስራት በኋላ የተለቀቀች ቢሆንም የእስራቱ ዓላማ እርሷንና ጓደኞቿን ለማሻማቀቅ የተጠነሰሰ ሴራ ነው ባይነችም። በኦሮሚያ የብልጽግና ፓርቲ አፈቀላጤ የሆኑት አቶ ታዬ ደንደአም በበኩላቸው የኦሮሞ ፌዴራል ኮንግረስ ኦፌኮ ስብሰባ የታገደበት ዋነኛ ዓላማ አመፃን የሚጋብዙ ስልጣን ከያዝን ያለፈው መንግስት ደጋፊዎች ላይ የብቀላ እርምጃ እንወስዳለን የሚል አመፃ ቀስቃሾች መግለጫውን በማውጣታቸው የተነሳ ነው። ጅማ ላይ ተካሄደ በተባለው የብልጽግና ፓርቲ ትዕይንት ላይም ቢሆን የእኛ እጆች የሉበትም። ደጋፊዎቻችን ፍላጎታቸውና ምኞታቸውን ለመግለጽ ወደ አደባባይ ወጡ እንጂ ብለዋል። ለብር ራዲዮ ጥንቅር ታምሩ ገዳነኝ፣ ቸርን ሰንበት፣ መልካሙን ሁሉ ያሰማን።